እንኳን አደረሰ። እንኳን አብሮ አደረሰ። የበዓል ስጦታ ይዘን መተናል። እሺ እሺ እሺ። እቺኛው 5000 ብር ነች። እሺ በርበሬ መግዣ ይሆናል። እሺ እሺ። ኖርዌይ ሀገር የሚኖሩ የማርያም ማህበርተኞች ላኩ ተደራ ነው። እነሱን ይመርቀዋቸው። እግዚአብሔር ይስጥልን። አመት አመት ያድርሳቸው። አሜን። እግዚአብሔር ከክፉ ነገር ይሰውራቸው። አሜን። ምንም አይነት ነገር ለበዓል የተዘጋጀ ነገር የለም? ምንም አላዘጋጀም። እንግዲህ እግዚአብሔር ያለ ይሆናል ብዬ ዝም ብዬ ቁጭ ብያለሁ። እግዚአብሔር ያለ ሆኗል። ደህና ነዎት እማማ? አዎ ደህና ነኝ። በዓል ተዘጋጅቷል። ዶሮ ተገዛ፣ ሽንኩርት። አይ ከባድ የሆነ ማን ነው የሚገዛልኝ? ልጅ የለኝም። ያመች ትናንት አንዱ ዘመቻ የቀሩት እዚሁ ነው እዚሁ ነው ያለቁት። አይዞን ማማ። እሺ ጌታ፣ እሺ። ተባረኩ ተባረኩ። ልጅ አትለዩ አትለዩ። እና ይሄ ደግሞ 5000 ብር ነው። እግዚአብሔር ይስጣችሁ። አሜን። እናታችን። አቤት። ይኸውና የበዓል ስጦታ ይዘን መጥተናል። እሺ። ይሄኛውን 5000 ብርም ያዙ። እሺ። በርበሬም አንዳንድ ነገርም ይግዙበት። እሺ እሺ። እሰይ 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 እሰይ። ይኑሩ፣ እድሜ ይስጣቸው። አሜን። እድሜ ከእንጀራ። አሜን። እንጀራውን አይንፈጋችሁ። አሜን።